www.ethiopicalink.net ተመለስን አድማጮቻችን ኢትዮፒካሊንክን ያዳመጣችሁ ትገኛላችሁ በዛሚ 90.7 FM ላይ ተመልሰናል እንግዲህ ከአቢሲኒያ ቫይን ጋር እንዴት ነው ሰላም ሰላም ድራማ እንኳን ደህና መጣችሁ እንኳን ደህና ቆያችሁ እሺ አቢሲኒያ ቫይንን ማውቀዋለን ዩቲዩብ ላይ በጣም ብዙ ጊዜ አሪፍ አሪፍ አዳዲስ ሐሳቦችን ይዛችሁ የመጣችሁ ወጣቶች ናችሁ ስለዚህ መጀመሪያ ራሳችሁን አስተዋውቁና ከዛ ምናወራውን ነገር እንቀጥላለን እሺ እኔ አቢላጫሩ ባላለሁ አንደኛው ሜምበር ነኝ እና ክሬተር ነኝ ያው ሰው ብዙ የሚያቀን በቤሊቲ በሚል ስም ነው ከተሰማ ማለት ነው እንግዲህ እንኳን በሰላም አቀያሽ እንላለን እሺ እኔ ዮናታን ደረሰ ባላለሁ ያው ብዙ የሚያቀኝ በድንግልጅ ነው ዮናታን የድንግልጅ ያው ቫይን ሰራለሁ እና በዚህ ያጋጣሚ የሁለተኛ አመት ዩኒቨርሲቲ ተማሪ ነኝ አመሰግናለሁ እሺ እኔ ስሜ ቶማስ ንጉሴ ይባላል ሰውም ያቀኝ በቢቦይ ቶሚ በሚለው ስሜ ነው ስለዚህ የዚህ ቡድን ሙሉ አባላት እናንተ ናችሁ ወይስ አሉ ሌሎች አለ አንድ ጓደኛችን ቀርቶብናል ዛሬ ስላልተመቸው ነው ያው በሱ ስምኛም ይቀርታ እንደቃለን ቻቻሳሚ የሚባል ልጅ አለ ዘፋኝ ነው እሱ እንዴት ነው ይሄ ቡድን የተጀመረው መች ጀምሮ ነው ቪዲዮዎቹን መስራት የጀመራችሁት ሙዚቃዎቹን ማውጣት የጀመራችሁት እንግዲህ የተጀመረው ተውቃችን ከአራተኛ ክፍል ጀምሮ ነው አራተኛ ክፍል ላይ ራዲካል አካዳሚ ትምህርት ቤት እዛ ተውቃችን ተጀመረ ከዛ በኋላ ያው ትምህርት ቤት ውስጥ እንጫወታለን እንቀልዳለን ተማሪዎችን ሰበስባለን ዘፍናለን ምናምን ነገር ከዛ ላይ ግን 10ኛ ክፍል ላይ ሆነ በቃ ስራ ሆነ ሚኒ ሚዲያ መቆጣጠር ጀመረ እሺ እና ሳናስበው ፈጣሪ ያገናኘንና ለጥሩ ነገር አበቃ ስለዚህ መቼ ጀመራችሁት ማለት ባይኑ ምናምን ጀመረ 12 ያላችሁ 12ኛ ክፍል በእኛ ባቾች ማትሪክ ተሰርቆ ነበር ይዛ ነው እና የዛን ጊዜ ትንሽ ዘፈን ነበር እንዲህ በራሳችን ፎርዋርድ ያረኝ አይደለም በጣም ትልቅ አሪፍ ዘፈን እሺ ሰው ተመችቶት ይቀንድ ነው ግን አሪፍ ሰው ማለት ሰው ጋር ተዳርሶ ነበር በጣም ብዙዎቻችን ሰምተነው ነበር በነገራችን ላይ እሱ ነገር ተሰረዘ ከዛ ላይ ቤት ተገባ ከዛ ግጥሙ ተጻፈ ጧት እንግዲህ ለቻቻ ተሰጣው ቻቻ ነው ዘፈኛልናችሁ እሱ ቆንጆ አርጎ ዘፈነው ልቤ ነዶ የሚል ነው በነጋታው ነበር ይሰራሉና አይ ላይክ ሰው በጣም ተናዶ ማም ስለነበር በእኛ ጊዜ ነበር አዎ በጣም ልብ እንት ሚነካ ነገር ደስ የሚል ነገር ነበር ስሜቱን ገልጻችሁ ነበር ማለት ነው ሰው አዝናና ነው ማለት አዎ እና ያቺን ነገር በዛ ነበር የጀመረው ስለዚህ የመጀመሪያ ሰራችሁ እሱ ነበር ህዝቡ ያወቃችሁ እና 12 ያክፍል ያላችሁ መልሱ ጥሩ ሲሆን እንደዚህ ይገባል ከዚህ ወደ መስራት እንደምንችል አወቀን ከዛ ላይ ወደ ስራው ቀጥታ ገባ ማለት ነው ከዛ ዩቲዩብ ቻናል ነው የከፈታችሁት አዎ ዩቲዩብ ነበር ነበር ዳንስ ቪዲዮ ምናምን እየሰራን አፕሎድ እናደርግ ነበር መጀመሪያ አሃ ዳንስም ትሰሩ ነበር ማለት ነው ዳንስ ዝም ብለን ላይክ ስንገናኝ የደነስ ምናምን አፕሎድ እናደርግ ነበር እሺ በዛው ቫይን ምናምን ማይስን ጀመር ይሄ ለነገር ለምን ወደዚያ እናመጣው ለምን አንሞክረው በማለት እዛ አቤል መጀመሪያ ጀመረ ምናምን ቀረጸ እዛ ስም እናውጣ ምናምን እየተባለ ብዙ ዛግዌ ምናምን ማት ነገር አብተን ነበር ለሳለ አቢሲኒያ ብለን ቋጨ ነውና አቢሲኒያ ቫይን ለሚል ቫይን ግን በኢትዮጵያ ታሪክ እንደዚህ ነበር ከናንተ በፊት አሁን በሚገባ ዩኒቨርሲቲ ተማሪዎች ይወጫሉ ነው ከነሱ በፊትም ደረጃና አፍቴ ሳያቁት ቫይን ሳያቁት ኦይ ለነገሩ እነት ነው ሳያቁት ግን ቫይን ይሰሩ ነበር እነሱ ማለትላችሁ ምንድነው ግን ቫይን ራሱ ትርጉሙ ምንድነው ቫይን ሾርት ፎርም ኦፍ ፊልም ነው ወጭ አገር ላይ ሲተነተን ሾርት ፎርም ኦፍ ፊልም ነው ኮሜዲ ሊሆን ይችላል ቁም ነገር ማዘል ይችላል እኛ ያው በኮሜዲያን መታወቅ አንፈልግም ኮሜዲያን አይደለንም ምንጫወት ሰዎች ነን ግን ያንዳንዱ ቪዲዮአችን ልብሎ ሰው የሚያው ከሆነ ትርጉም አዘልናቸው አዎ እንትን ሜሴጅ አስተላልፋሉ በጣም ስለዚህ ዩቲዩብ ላይ ምን ብለው ነው የሚፈልጉት አቢሲኒያ ቫይን አይደለም አዎ ሰብስክራይብ ያድርጉ በደም ኢንስታግራም ላይ እንደውም በጣም እንጠቀም ኢንስታግራም ቀላል ስለሆነ በስልክሽ ምናምን ዴይ ቱ ዴይ የምታገኙ ነገር ስለሆነ ሁላችንም ሲንግል እንለቃለን የራሳችን ስለዚህ በራሳችሁ ስም ማለት ነው አዎ በራሳችሁ ማን ያንተ ማን ነው የኔ ፕሪንሲፒሊቲ ነው እሺ ዮናታን ድንግል ልጅ ቢቦይ ቶሚ 33 የጓደኛችሁ ቻቻሳሚ አዎ ስለዚህ በየጊዜው የምትለቋቸው ነገሮች ይኖራሉ እኔ ጥያቄዎች አሉ አንደኛ እንዴት እንደምታገኛቸው ይገርመኛል እነዚህ ቪዲዮዎች የምትቀጣጥሟቸው ማለት ነው አይዲያው እንዴት ነው የምትፈጥሩት ፎርማቱን ተወስዳላችሁ ከውጪ ብዙ ቫይኖች አሉ አይደል ብዙ ሲወሰዱ አይቻለሁ ነው ተመሳሳይ የሆነ ነገር ተሰርቀው ነው እንዳል ደግሞ በእኛ ማህበረሰብ የወረደ አይነት
አቀራረብ አለው አንዳንዴ አይደለ ለኛ እኛ አካባቢ ብቻ ያለ አይነት ነገር ማለት ነውና እሱ እንዴት ነው የምትሰሩት እንዴት ነው የምትገጣጥሙት ቫይን ማለት ስልሽ እኛ ዴይ ቱ ዴይ ላይፋችንን እንሰራለን ማለት ከጓደኞች ጋር ተሰብስበሽ ማለት ተቀላለጃለሽ ምናምን አይደል እሱ ነው እኛ ቪዲዮ ካሜራ ምናምን አስቀምጠን ቪዲዮ ብለን እንሰራው እኛ አሁን ደግሞ በእኛ እድሜ ያሉ ሰዎች እኛ ብዙዎቻችን ወደ ዌስተርንዝ ሆነናል ሳንፈልገውም ሄደናል ወደዛ ነገር ማለት ነው እና ምናልባት ወደ እነሱ ምናልባት ተጠግተን ሊሆን ይችላል ግን ላይክ ወደኛም ስንመጣ ደግሞ አገራችን በጣም ብዙ ፈን ምናምን ነገር ምናረጋቸው ነገሮች አሉ ሪሌትድ ሆነን ኢንስታግራም ላይ በተለይ አሁን ውጭ ሀገር ያሉት ገባሽ ያገራቸውን የሚናፍቁት በደም እና ስለ እንጀራ ስለ አብሻ ቀሚስ ምናምን ነገር በጣም ብዙ አለን የሰራናቸው ማለት ነው እና ዴይ ቱ ዴይ ላይፋችን ነው የምንሰራው ግን ብዙ ጊዜ ዌስተርንዝም የሆነብን ነገር አስሮች አሉ ይጨመራል አውሱ ያው አለም አንድ ይሆን ስለሆነ በመቀጠል ምንድነው ቫይን ሲባል ያው ቀን በቀን ምንሰራቸው ነገሮች ናቸው ግን እኛን ለውጣዋለን አንተ እኔ ደርሶ ብለውን ይችላል የሆነ ቀን ማለት ነው ከዛ ነገ ሲደርስ ያን ነገር በፈን ለውጪ ቀረጻው ስታስገባዋለሁ ከዛ ስለዋለሁ ማለት ነው እሱ ጥሩ ሐሳብ አለ አዎ ሐሳብ ለዝቡን ሰጣለን አው የህዝቡንም ህይወት የሚመስሉ ነገሮች ናቸው በብዛት የሚለቀቁት ከዛው እጪ ደግሞ ከቫይኑም እጪ ሌሎች መስራቻቸው አሉ ለምሳሌ ዩቲዩብ ገጻችሁ ላይ ሳይ ሰዎችን እየዞሯችሁም የምትጠይቋቸውና እንደሱ አይነት ነገሮችን ትለቃላችሁ እንዴት ነው እሱ ከቫይኑ እጪ የምትሰሯቸው ስራዎች ምን ምንድናቸው አው አንድ እንዳልኩ አንተ ኩዌሽንስ ነው ፓራዲዎችም እናም እንሰራለን ሚካኤል ቻሊ ነው በጣም መጠየቅ ፈልገው ፓሮዲ ላይ ይመጣበታል እንግዲህ ስለ ኩዌሽንስ አንላውራና ኩዌሽንስ ማለት መጀመሪያ የኛን የመጀመሪያውን የኩዌሽንስ ኤፒሶድ ካያችሁት ከውጭ ሀገር እንዳመጣ ነው ተናግረናል ውጭ ሀገር ነበር የሚሰሩት ግን ላይክ በጣም የሚገርም ሾው ነው ስለዚህ ፈን ያረጋል ህዝብን ደግሞ በጣም ያስተምራል እና ውጭ ሀገር የሚጠይቁት ያው ስለ ሀገራቸው ጥያቄ ነው የኛ ጥያቄዎች ግን ላይክ በቃ ሰማታ ታውልት እት ይገኛ ምናም ብለሽ ስትሬንጀሮችን አቆመሽ ምናም ትጠይቂያለሽና ሀገራዊ የሆነ ነገር ነው የሚያየው ሰው በተሳሳተ ሰው እየሳክሽ ላንቺ ግን ተማሪበታል ግንዛቤቶች ያለሽ ማይንድህም ጭንቅላትም ይዘዋል ያን ነገር ባለምና እሱ ነገር አሁን አቆመናል ፍቃድ ምናም መንገሌ በጣም ያስቸግራል እኛ ደግሞ ገባሽ ዩቲዩበሮች ነን እንጂ ላይክ የቲቪ ሆስት እንደዚህ ያደረው አይደለንም ወረቀት ምናምን የለንም እና እኛ ሀገር ደግሞ መንገሌ ካሜራ ምናምን ተማለት አይቻለሁ ስለዚህ ሰፈር ለሰፈር ምናም ነበር ምን ሰራው ማለት እንጂ እሱ ሾ ማለት በጣም አሪፍ ሐሳብ ነበር አዎ ወደ ፓሮዲው እንምጣ እሺ ማለት በቅርብ የለቀቃችሁትንም አይተናል እንደዚህ ዘፈኖች የሙዚቃ ቪዲዮዎች ሲሰሩ እነሱ ላይ በተወሰነ መልኩ ያው አዝናኝ እንዲሆን ተደርጎ ለማሾፍም ሰውም እንዲያዩና እንዲዝናና ለማድረግ ነውና እሱ ሐሳቡ እንዴት መጣላችሁ በተለይ ደግሞ የ ስራ የሚለው የስካትናቲ ስራ ላይ ማለት ነው እሱ ላይ ያየነው ነገር ትንሽ አዝናኝ ነውና እሱስ ምን አይነት ምላሽ ሰጣችሁ ከዛ በኋላ ኦኬ አው መጀመሪያ ያሳው የኔ ነበር ላይክ ብዙ ጊዜ ከስካት ጋር እንተውቃለን ላይክ ቴክስት ምናምን እና ቫይን ምናምን ስራሊን ምናምን አንዳንዴ ለኛል በዚህ ዘፈን ፕሮሞት ነውና በዛው ቀጠልኩበትና የውጭ ሀገር ፓሮዲ በጣም መስራትን ፈልግ ነበር እንደረንገት ቢቱን ላይክ አህዶች ኦንላይን ይለቃሉ ኢንስትሩመንታል ማለት አዎ አይ ኢንስትሩመንታል ነው ሪጄ ላይክ ዲንዲንዲ የሆነ ግጥም በጽፍበት ነው ያልኩ ቁጭ ብዬ የሆነ ቀን ስጽፍ እንዳለ ግጥሞቹን ልብላችሁ ከሰማችሁ ላይክ ራሱ ያለውን ትንሽ ገልበጥ ራሱን በግጥም ቤት እንዲመታ ነው የተደረጉ ጽሑፎች ናቸው ከሪያሊቲ ጋር ቤዝድ ያርጉናም ስለሆነ ሰውን ላይክ ሞር እንዲያስቀው አርጎታል እና ሱም ላይክ ወዲያውኑ ፎርዋርድ ለሱን ያረኩለት አፕሎድ እናረኩ አልነገርኩትም ላይክ ፍቃድም መጠየቅ አልፈለኩም ምናምን ያው ከደረሰ በኋላ እሺ አሰራ ነው ላይክ ስክሪፕቱ ምናምን መጀመሪያ ለነሱ ምናምን ነገርኳቸው እነሱም ጨማመሩበት ላይክ ስቶሪ ቢልዲንግ ምናምን ከዛ ወዲያው 6 ቀን ነው የፈጀብን ለመቅረጽ ጸጉሩ ፓርት ነበር ትንሽ ጸጉሩ አሪፍ አንደቱ አሪፍ በጣም በጣም የፊቱ አይነቱ ለራሱ ይቀርባል ለስካትናቲ እና ብቻላችሁ ከለሩ ምን በጣም አሪፍ እንደጥቶ ነው ወንድም ነው ወይ ተጠይቀና ይመስላል በጣም እንጂ እዛ የሱም ሪስፖንድ ላይክ you are savage ግን ተመሽቶኛል ሪአክሽን ቪዲዮ ስራበት እስቲ ከቻል ክራም ቢ ነው ፎርዋርድ ያረኩለትና ግን ያው ተመሽቶሳል ነገር እንዴም ስካት እኮ ማይጠበቅ ባይመቸው ምን ይመቸው አይ በእኛ ሀገር ልምድ
እንዴ ማትነካቸው ነገሮች አሉ። ሰው የሆነ ጥርት ያለ ስራ ሰራ ሲባል አንደፍረም በቃ አይደለም። አዎ እሱ ሐሳባችን ላይክ ሰው በጣም ያካበደለት ስራ ስለሆነ ይሄ ስራ እኛ ላይክ ከቫይን ውጪ ኖርማል ስራዎችን ኦፊሻሊ እንሰራለን እና ቪዲዮ ክሊፕ ነው ስለምንሰራ ይሄ ስራ ቪዲዮ ክሊፕ እንሰራላችሁ? አዎ እሱም የሰራችሁ ታዲያ ቀንድ ያልሆነ ካንተን ጋር ከዲስፓሲቶ የመጣ እሱ ደስታሳቶ እሱም ሰራለን ሾርት ሙቪዎችም እንሰራለን ሙቪም እንሰራለን። እንዴ ማትሰሩት ምንድነው? ብዙ ነገር ነው በጣም ብዙ ነገር ነው። ቫይን አይዲያውን ስንጀምረው ማለት የሰፋን የመጣ ነው። አዎ ድሪማችንም እንደዚህ ነበር። አክተር ይሞን ዳይሬክተር ይሞን ኤዲተር ምናምን ገባሽ? ቫይን ሙሉ ቡድን አላችሁ ማለት ነው? አዎ ቫይን በስልካችን ስለአገኘን ነው ገባሽ? ስልካችን ጋር መስፋት ስለምትች በሱቱም ማሪያለሽ። አሁን የድሮ ቫይናችን ነው አሁንም ብታዩ ልምድ በጣም እየተማርንበት ነው። ዳይሬክቲንጉ በጣም ደስ ይላል። ኤዲቲንጋችን በጣም እየተስተካከለ ነው። አሁን ለምሳሌ ድሪማችን ፊልሙ ነበር መጀመሪያው ነው ማለት ነው። አሁን ለምሳሌ እኔ ደርሳለሁ ደርሳለሁ ይባላል ብቻ ደርሳለሁ። ከደረስኩ በኋላ ማመጣው ለአቤል ነው ማሳየው። ዳይሬክተር እሱ ነው እና እሱ አንግሉን አይዋል። ከዛላ ከካሜራማን ከቶሚ ጋር ከኤዲተር ጋር ያወራሉ። ከዛላ ባክግራውንድ ሙዚቃ አስፈለገ ቻቻ አለ እና እግዚአብሔር ይመስገን ሙሉ ነው። አዎ የተማላ ነው። የሙዚቃው ላይ እንምጣና እንዴት ሰራችሁ? ታሪፍ ሙዚቃ ነበረ። ስማማን ነበረ ማጊ ትባላለች። በጣም ሰው ጋር የደረሰ ሙዚቃ ነበረ። እሱ ራሱ ሙሉን ያቀናበራችሁት እናንተ ነበራችሁ? ያቀናበረኛ አይደለም ግን መጀመሪያ ላይ አንተ ግን ቪዲዮ ላይ ትታያለህ። ቪዲዮ ላይ አለ ሶስታችን ማለት አንተ ሶስታችሁ መሰለህ ነው ማለት ነው። እንዲዮን ይስተናል አታናጅና ክረምት ላይ ምናምን ይወጣ ሰሞን አቤል ዘፈኑን ይዞት መጣና እንዴት ሰብሰብ ብለ ምናምን ይህን ዘፈን ሰማችሁት ምናምን ላይ ከቨርኛ ጋር ሰምተን ስለማናውቅ እሷ በቴሌግራም ነበር ያቀቀ ቴሌግራም በቴሌግራም ኖርማል ዝም ብላ ሪከርድ አድርገው የሆነ ቻናል የተለቀቀላ ከዛ ፎርዋርድ ተደርጎ በጣም ተዳረሰ ቫይራል ወጣ። ከዛ ላይክ እኔ አናገርኳት ስልኳ ምናም ተቀበለን ከሰው እሺ ስቱዲዮ መግባት ከፈለክሽ ምናም ነገር ብለን እና ፊሊክስ ነው ፊሊክስ ላይክ በጣም ቆየንና እኛ እንደረንገት ነው ፊሊክስ የሚባል ዲጄ ተገናኙና ከሷ ጋር ጨረሱ። ቪዲዮ ኦዲዮን ከጨረሱት በኋላ ወዲያው አግኝተናትኛ ቪዲዮ ክሊፕ ላይክ ኦፊሻል ዘፈን አረጋችኋት ማለት ነው? ኦፊሻል ስለሆነ ዘፈኑ አዎ መንገድ ላይ ነበረች ያው አገዛችኋት ማለት ነው። እንደዚህ በጣም ደስ ይላል። እሷ ማለት ቴሌግራም ላይ ቁጭ ከሚል ሰው በደንብ ቢያዳምጡ አለ። አዎ ሰው ደግሞ ተመችቶታል በጣም። አዎ ኦዲዮ ደግሞ በደንብ እኛ ሀገር አይዳረስልሽም። ቪዲዮ ከሰራሽ ግን በዩቲዩብ ምናምን ስትለቂው በደንብ ይዳረሳል። እና እኛ ዝም ብለን በቃ አላ ኖርማል ስቱዲዮ ከቨር የሚባላል ውጭ ሀገር የሚሰሩት ማለት ነው። ስቱዲዮ በቃ ዘፈኖች ይሰሩት ማለት እያወሩ ማለት ቃል እየተጫወቱ የኛ እንደኛ ቪዲዮ ማለት እና እንደሱ ሰራንላትና እንደንገት ምንኖሽዋ ፈቅደውልን ለቀቁልን። አሁን 250 ማለት ነው። ምንኖሽዋ ዋናው የዩቲዩብ ገጹ ማለት ነው። አዎ እዛ ላይ ነው። እና ይሄም እንደሚያሳይ አቢሲኒያ ቫይን አላማችንም አብሮ የሚሰሩ ወጣቶችን ማውጣት ስራ ነው የምንሰራው። በእኛ አድማ ስለዚህ አብረው የምትፈልጓቸው ሰዎች ይኖራሉ ማለት ነው። ማለት ብዙ ብዙ አንደኛው እኔ ሆናለሁ መከላከል ሐሳብ ያቀረበሽ ነበር ቀደም። አይ መሆንም አለበት ምክንያቱም ቴክኖሎጂው ባደገ ቁጥርም እኛም አብረን ማደግ አለብን መራመድ አለብን አይደለም። ድሮ በቲቪ ነበር የሚታየው አሁን ዩቲዩብ አለ በጣም እድል አለን ቢዝነስ ማድረግ እንችላለን። እኛ ሀገር አልተሰራምና ብዙ ወጣቶችም ጋር ደግሞ እንደዚህ አይነት ሐሳብ ያለ ይመስለኛል። ዩቲዩብ ቻናል የመክፈት ሐሳብ አላቸው ግን የመፍራት ነገር አለና እንደውም እሱ ላይ ራሱ ብታወሩበት ጥሩ ነው። ምን ይደረግ የተሻለ ሰብስክራይበር እንደናንተ የተሻለ እይታ ለማግኘት ምን አይነት መንገዶችን ተጠቅማችኋል? እኛ ሀገር ማለት ሲጀመር ሞኔታይዝ ማድረግ አለብሽ ዩቲዩብ አካውንትሽ እንዲከፈልሽ ማለት ነው። ሞኔታይዝ የሚባል ፎርም አለ እና እሱን ፎርም ስትሞይ ደግሞ ኢትዮጵያ የሚለው ሀገር የለም ጭራሽ ስለሽ ስትመርጪ በቃ ኬንያም ይባላል። አሁን ለምሳሌ ኬንያ ሀገር ኖራ ኢትዮጵያ ግን የለች። ለምንድን ነው ማለት ዩቲዩበሮች አያውቁትም በቃ ኢትዮጵያ ሀገር ብዙ አይጠቀሙም ብሎ ስለሚያስቡ ማለት ነው። እና እኛ እስከዛሬ የምንሰራው ስራ ራሱ በዩቲዩብ ደረጃ አይከፈልም። ላይክ ስለዚህ እንዴት ነው ማለት ነው ማለት ያው እኛ እናቀበተም ስለሽ ፍቅሩ ስለአለ ነው እኛ የምንሰራው። ግን ለብሩ ምናምን ላይክ ብሩ ደግሞ ሰፖርት ያርግሻል እኛ በደንብ ያስፈልጋል። ግን ኢትዮጵያ ውስጥ ሞኔታይዝ የሚያደርጉ ገንዘብ የሚያገኙበት ድርጅቶች የሉም ዩቲዩብ ላይ? አዎ አሉ። እነሱንም እኮ መልእክት ምናልባት ካላችሁ እስቲ አስተላልፉ እንደውም በጣም አሪፍ ነው። አዎ ማለት እኛም እንደዚህ አይነት ቪዲዮ እንሰራ ማለት ብዙ መጥቷል አናግሮናል። ግን ላይክ 50-50 ምናምን ነገር ነው የሚሉት እኛ በጣም ብዙ እንለፋለን ሼር ማድረግ ግን ይፈልጋሉ ብሩን ገባሽ። ለኛ ፌር ሆነ ፕራይስ የሰጠን የለም እና አባካችሁ እኛ ሞኔታይዝ አደረጉን በደንብ እንድታግዙን በዚሁ ምሳሌ አድማጮች። ሌላ ደግሞ ወደ ኢንስታግራሙም እንምጣ። ኢንስታግራሙም ቀላል ፕሮሞት ማድረጊያ መንገድ አይደለም ብዙ ሰው በየቀኑ የሚያዩ ነገር ነውና በዚህ ደረጃ የ
ኢንስታግራም አይከን ለምሆን ምን ምን ተጠቅማችኋል የተለየ ምን ብታደርጉበት ነው ምንድን ነው የተጠቀምነው መጀመሪያ ያው መክሊታችንን ነው በቃ የምትችለው ነገር ነው የምትሰራው የምትችለው ነገር ሰራ ፖስት እናደርጋለን በየቀኑ እና የሰዎች ምላሽ በጣም አስደሳች ነው አው እና ስታይ መጀመሪያ 5000 ቪው ታያለ በጣም ትደነግጣለህ እንዴ ይችላልው ማለት ነው እንትላል አሁን ወደ 100000 ምናም ሰው ያው እንደዘገባል አው አንድ ላይ ለቀቅኩ ማለት በቃ 100000 ሰው 90000 ሰው ነው ያው በአንድ ሰዓት ውስጥ ነው እና ምንድነው ያላችሁን እውቀት ያላችሁን ብቃት ላይክ ፈጣሪ ሰጣችሁ ነገር ይወቁት ካወቁት በኋላ እዛ ላይ በደንብ አድርገው ደጋግም ከሰሩ አንድ ሰው ላይ ለመድረስ ነው እንጂ አሁንኛ ተቸግረን ነበር እንደነገርኩሽ 2 3 አመት ሆነ አንዴ ሰው ልጅ እስከምንገባ ነበር እንጂ ላይክ ሰው ስራሽን ካየ በኋላ ይመጣል አንቺ ጋር ገባሽ እና ላይክ ሐሳብም ነው መጀመሪያ አዲስ የሆነ ነገር ጠንካራም ቦታ ማወቅ ነው እና ታውን ቦታችሁን አወቃችሁ ማለት ነው አንተ ይጽፍርሳለ ኤዲት ታደርጋለ ዳይሬክት ታደርጋለ በጣም አሪፍ ነው አንድ ጥያቄ ነበር ይጣፋብኝ ከዚህ በኋላስ ምን ምን አይነት አስባችኋል አሁን ማለት ከፊልሙ ጋርስ በተያዘ ከሙዚቃውስ ጋር በተያዘ ለወደፊት ምን አይነት ቲቪ ሾው ራሱ በጣም የሚመከር ነገር ነው አሳብ አለን የቲቪ ሾው ላይክ የሆነ ቢልድ ያደረግነው አሳብ አለ ትንሽ አንድ ትንሽ አመት ሊያስፈጀን ይችላል ሙሉ ሁላችን ፍሪስ ከመነው ምናምን ሶስታችሁም አንድ ላይ ተማሩት እሱ አዲስ አበባ ዩኒቨርሲቲ ነው ሁለት አመት ተማረ እሺ አዲስ አበባ ዩኒቨርሲቲ ነው ማረው እሺ 6 ኪሎ እሺ ማሩትን ማብራቹ ብትናገር አና ሳይኮሎጂ ነው ማጠና እድሜ ስንት ነው እድሜ አሁን 22 ማለት አው ኮይ እሺ አይ እድሜም ጥሩ ነው በደም ወጣቶች እና ያሳሰል በሚል ተድበስብሶ የቀረ ነገር አለ ብቻ ይሁን ግን እሺ ግድ የለም ሳይኮሎጂ ታጠናለህ አንተ ሳይኮሎጂ በጣም ደስ ይላል እሺ እኔ ማርኬቲንግ ምን ተደረ? አዎ ዩኒቲ ዩኒቨርሲቲ። እድሜ ስንት ነው አንተ? 21 አመት። 21 አመት ነው? 21 አመት። እሺ ገና ልጅ ነኝ። እኔ ዩኒቲ ማርኬቲንግ ነው ማረው 19 አመት። ምን ለማለት ፈልጋለህ? በጣም ይገርማል ማለት በዚህ እድሜ እኔ ይሄን ያህል ስኬት ማግኘት ብዙ ጋር ብዙ ሰው ጋር የማይገኝ ነው እና ብዙ አይነት ነገር ነው የሰሩት አይደል? እንግዲህ አሁን በዚህ ድብሽ ምን ሰራሽ ብትለኝ ምንም አልሰራሁም። አሁን ባይን አለ አጫጭር ፊልም ይጻራለን ብላችኋል። ወደ ቴክኖሎጂውን በደንብ እየተጠቀማ ማለት በደንብ ባይሆንም በአቅማችሁ እየተጠቀማችሁበት ነውና ብዙዎቻችን እንደዚህ አይነት ስድል አንደፍርም ወይ ማን ሞክርም ስለዚህ በጣም ደስ ይላል። ብዙ ነገሮች ናቸው ያሉት። አዎ በደንብ ማደግም አለበት ወደ ቲቪውም በደንብ ያው ኢንተርኔት የሚጠቀመው በጣም ትንሽ ነው እኛ ሀገር። ስለዚህ በደንብ ለማዳረስ ያው አይዲያውም እናንተም ጋር አለ በያስባለው አናቶሊ የሚጠይቀው ጥያቄ አለ። ያው እነዚህ ናቸው ሌላ ማለት ነው እንትሉት የሚፈልጉት ነገር አለ። ያ በዚህ አጋጣሚ ካረንትሊ ላይክ እየሰራን ነው ስራ ግን አሁን አዲስ በቅርብ በዚህ ራሴን ፕሮሞት ላድርገው ይሄ ነው ኮሜዲያን ቶማስ አዲስ ቪዲዮ ክሊፕ ያወጣ እዛ ላይ ኢንቮልቭ አርግ ያለው ላይክ በአሲያን ኤዲተር አሪፍ ቪዲዮ ነው አንድ ላይም ደግሞ ቢል አሪፍ ቀጣይ ብዙ ሀሳቦች አሉ ፓሮዲዎች ከዚህ በኋላ አሳማችሁን ሰፋ አርጋችሁ የማይነካ አርቲስት የለ የማይነካ አርቲስት የለ ይዘፈኑ ሊዘፈኑ እሱ ነው ሞቷችሁ ስለዚህ መጀመሪያ እንደሱ ላይ እሱ ነው ማሳመን ስራ ይተበቅባችኋል ማለት ነው ከዚህ ላይ ነገር ነገር ፓሮዲ ባይሆንም በዘፈን ግን ሰርተናል በየሺ ሰርተናል እሱ በጣም የሚያምር የሳምናት በጣም የሚያምር ሳምናት አዎ የሺ አግኝቶን በጣም ያስደስታል ንግግሩ እግዚአብሔር ያክብርልን ወዳለው በሚቀጥል ደግሞ በናቲማን ሰርተናል ግን እሱም ጥሩ መልእክት ያዘ ነገር ነው ናቲንዶን በጣም ትልቅ አይ ስካት ላይ ነው ትንሽ ጫና ያላችሁ ስካት ለድሚያችሁን ቅርብ ስለሆነ መሰለኝ አይደል በእኛም ይኮነ ሙድ ይገባል ግን ይሄ ማለት አዎ አይ ደስ ይላል ደግሞ ጥሩ ስለሚፈጥራል ስካት በጣም ነው የምናደንቀው በጣም ወደ ጥሩ ስራ ነው የሰራው እናታቶ ነው ዳለ የስካት እንደውም ማለት በዚህ መልኩ ፕሮሞት እንዲደረግ ሰው እንዲያውቀው ድጋሜ ፓሮዲ እንድትሰሩበት መጠየቁ ራሱ የራሱ ይሄ ሰው ጋር ለማስተዋወቅ ያለውን ሐሳብ የሚያሳይ ነው በጣም ቫይኑን ነው ቫይኑን ነው ያው የታየው እንግዲህ ላይ የሆነ ነገር ብትሰሩና ለእናንተ ፌመስ ታረጉና አሪፍ ነገር ነው እሺ የምትሉት ነገር አለ አንተ አስተዋወቅ አይደል ምሰራው ከቶማስ ጋር ከቶማስ ጋር እሱ የሚወጣ ቪዲዮ አለ ከሱ ጋርም ስራዎች ተሰራላችሁ መሰለኝ ከሱ ጋር ያ ብዙ ጊዜ እንገናኛለን እና እንሰራለን ብዙ ስራ ከቶማስ ጋር ጎበዝ አመክረናል ትልቅ እሱ አሁን ቀድሞን ነበር በቫይን ምናምን አሪፍ ኮሜዲያን ነው የሚሰራ ነበርና ላይክ እንደኛ ታዳጊዎቹ ምናምን ገባሽ ፊቱን ሳይዞር ያናገረን በፈታ ብሎ ምናምን እሱ ነበር ኢንስታግራም ላይ የሱ ቪዲዮ ነበር እንደውም መጀመሪያ አሪፍ ቪው ምናምን ነበር የነበረው እኛ ስንለቀው ማለት እና በዚህ
ታላቅ ምስጋና መጀመሪያ እሱ እናናገረው ማለት ቫይን ስራ ብለ ነው ነበር ወነቀ መንገል ላይ እንደነገተ አዎ እና በጣም በሚገርም ሁኔታ ነው ደስተኛ ነው ቦታ ላይ ነው ያለው አዎ እና ፋሪሽ ሰፖርት የሚያደርግ ሰው ያስፈልጋል በእኛ እድሜ አሁን ያለ ሰው ከባሽ ታለንቱ አለ ግን የሆነ ሰው እዛ ተልቅ ቦታ የደረሰው ላይ ካላመጣን የሆነ ቦታ ላይ እኛ ይከብደናል ገባሽ ብዙ ሰው በዚህ ነው ይከፍላላችሁ አዎ በጣም ብዙ ሳክሪፋይስ አለ እና ትላንት እነሱ ይነካቸው ጎርፍ ዛሬኛ መንካት የለበትም ገፋል እነሱ ሊያልቋል በቃ እነሱኛ ማገዝ አለባቸው እኛ ደግሞ ከሰለልት ማገዝ አለብን እንዴ ካልሆነ ካልተደምበን ከባድ ነው ትራማሪ አጻጻፉም የደራሲ ነው ያስተካክላል አማሪ ልጅ አንደጋገሩ አዎ እውነት ነው እሺ አንተስ ምትለው ነገር አለ ያው እንግዲህ ስራችንን ከፈለጋችሁ አቢሲኒያ ቫይን ዩቲዩብ ላይ ሰብስክራይብ አድርጉ ብዙ ስራውን ሰራለን አሁን በተለይ ሰመር ስለሆነ ብዙ ረፍታለን እና ላድናቂዎቻችን በትልቁ በጣም እናመሰግናለን እንዴ በጣም እንደዚህ ማለት በደንብ ተተዋወቃላችሁና አድናቂዎች አሏችሁ ያሳዩአችሁ ለየት ያለ አድናቆት መንገድ አለ ደሞ በጣም ታስጠዱኛላችሁ ያላችሁ ሰው አለ ነው አለም እንደዛም ብዙ ጠቅም ያደርጉ ሰዎች አሉ ኢንስታግራም ላይ ዩቲዩብ ላይ የሚታያሉ እና ታያለ መጀመሪያ ታያለ ኮሜንት ጻፈላል አሁን ግን ያለው ኮሜንት ይለወጣል ትላንት የሰደበ ልጅ ዛሬ ቆሞ ያጨበጭበላል ፍቅም ይገልጻል አይዲያ ራስ ሰጣ በሚገባ ስራሽን ያሻሻልሽ እንደው ብዙ ጊዜ ላይክ ዴም ምናምን ሲገባለ ላይክ አንዳንዴ ኔጋቲቭ ይሆናልላ በጣም ነው መጣላ ምናምን ሲል እና ይሄ ቪዲዮ አይመቸኝም ምናምን ሲል እሺ ይቅርታ በጣም ይቅርታ አንተን ለማስደሰት የተሻለ ሰራለሁ ምናም ቢ ሪስፖንድ ሳረጉላ ላይክ ራሱ ሰው እዛው ደሞ አዎ ይራራል በጣም ይራራል አይ ትሩ በገዳ ባለሳለ ትሩ መላሳለ እዚህ ትምህርት ቤት ስትማሩ ያለው ቫይብ እንዴት ነው ወይም ያለው ሂደት በጣም መጡ ይባላል ወይስ አድናቆት ያድናቆት ነገር ብዙም እንደዚህ የለም ግን አይኛ በዚህ ግን የድሜ ክልል አያለው አንዳንዴ ኖቲስ አርጎሽ ምናምን እና ሚሊሷል እንደውም አሁን ይሄ ፓሮዲው በተለይ ከወጣ በኋላ ላይክ ማልገመቱ አይነት ሰው ላይክ ወጣ ሳይሆን የቢሮ ሰው ትልቅ ሰው ምናምን መጥቶ አድናቂ ነኝ ምናምን ብሎኝ ሁለት ሰው አጋጥሞኛል ሰልፊ የተነሳ ሰው አለ ላይክ አስደንጋጭ ደረጃ ጥሩ ነው ደስ ይላል እና ሃይ ስኩል ላይ ሰልፊ ነው እኛ ማለት ለማነድ ነው ሰልፊ ሰልፊ በጣም ትንሽ ነገር ነው እስቲ ከፍ ያለው ነገር ምን ከፍ ያለው ምንድነው ቆይ ከፍ ያለው በኔ ባርናቂዎች የደረሰባችሁ ወይ በሚመለከታችሁ ሰው የደረሰባችሁ ማለት ሳምንት ይባላል ማለት እንዴ መሰለ አጣና ሰልፊና አንዴ ለሳምንት ምናምን ነገር ትበያለሽ ከዛ ጉንጭን ሰጣለህ አንተ ከዛ ምንድን ነው ጉንጭ ነው ሌላ ምን ጉንጭ ነው አይ ደስ ይላል ማለት ሰው በጣም ያለው ነው ፍላጎት ነው የሚያሳየው አዎ ደስ የሚል ነገር ነው አይ ይረዳሃል እንጂ ላንተ ብዙ ሰራ አይደል በጣም ቡስት ያርግሻል ኢነርጂሽን ራስ በጣም ደስ የሚል ነገር ነው ማለት ይሄ ነገር ስትናፍቅ ነው ያርሽ ገብተሻ እኛ የሰራውን ዝነኛውና ለሞን አይደለም እኛ ምን ሰራ ያለንን መክሊት ያለንን ጥበብ በቀላ ማውጣት ነው ገብተሻል ይሄን ዘሽ ራስ ካለፍሽ ከሞትሽ እግዚአብሔርም ይቀየምሻል የሰጠሽ ነገር አልጠቀምሽ ማላለም አላሳየሽምና ይሄን ነገር ማየት እንፈልጋለን በፊትምና ይሄ ነገር ስናይ አንጸየፈው አንገፋቸው ገብተሻል አዎ ምን ቀበላለን በጣም እኔ ያስደስተናል ሁሌ ይበሉን እንደ ሁሌ ባካ እዚህ በኋላ በግሪበ ቲቪ ሾውም በፊልሞችም በሌሎችም ስራዎችን ተጠብቃችሁ ማለት ነው አሁንም ወልደራ አለብን ኤል ቲቪ ፕሮሞት አረኩኝ ይቀርታ ቻላ ችግር የለውም ኦኬ እና ኤል ቲቪ ሾርት ሙቪ እየተወዳደረን ነው እግዚአብሔር ፈቅዶ አልፈናል አሁን ለፋይናል ማለት ስንት ቀርታ አሁን ሾው እሁድ ይደገማል ማይድ ከፈልጋችሁ እሁድ ለሰዓት ላይ ኤል ቲቪ ላይ የኛን ሾርት ሙቪ ፕሮግራም ላይ ነው አንተን ሶስተኛው አይነም ሶስተኛው አይደለም ሾርት ሙቪ ያጭር ፊልሞች ውድድር ማለት ነው እና ዛሬ ተወዳደረን ለምን መጫቻው ላይ እንደረሰ 12 ሰው ምናምን ቀርፋል ስለዚህ ጥሩ ደረጃ ይላችኋል ማለት ነው በጣም ደስ ስለዚህ ከቫይን ውጪ ደግሞ እስቲ ሾርት ፊልማችሁን እናያለን ግን በዚህ አጋጣሚ ግን ፈጣሪያችንን በጣም እናመሰግናለን እንዲያሰባሰበን እሱ ነው መክሊት ሰጠን እሱ ነው ተመስገን
እኛም ስለመጣችሁ በጣም እናመሰግናለን። ከዚህ በኋላ ብዙ ነገር ነው ከእናንተ የምንጠብቀው። ያው ተሰጥቶ እንዳላችሁ ብዙ ነገሮች ስለሚያሳዩ ማለት ነው። እኛንም ዲስከቨር እስከሚያደርጉ እንጠብቃለን። ባይ ምናምን ያለች እየተቀሰችኝ ነው። ያው እስኪ በኋላ ላይ ሲጨርስ በጣም እናመሰግናለን። እዚህ ደስ ለመጣችሁ አርማጮቻችን በጣም እናመሰግናለን።